የህዝብ ተወካዮች ምክር ቤት በ3ኛ አመት የሥራ ዘመን 13ኛ መደበኛ ስብሰባው የፍትህ ሚኒስቴርን የ2016 በጀት አመት የ6 ወራት የቅድ አፈጻጸም ሪፖርትን አዳምጧል። የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ የሚኒስቴር መስሪያ ቤቱን የግማሽ አመት እቅድ አፈጻጸም ለምክር ቤቱ ማቅረባቸውን ተከትሎ ከምክር ቤቱ አባላት ጥያቄዎች ተነስተው ምላሽና ማብራሪያ ተሰጥቶባቸዋል። በሙስና ተመዝብረው ወደ ውጭ የሸሹ የሀገር ሀብቶችን ለማስመለስ እየተከናወነ ያለውን ስራ በሚመለከት ከህዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ጥያቄዎች የቀረቡ ሲሆን ከሀገር የሸሹ ሀብቶችን ለማስመለስ ከሌሎች ሀገራት ጋር ስምምነቶች እየተከናወኑ ስለመሆኑም ተገልጿል። በውጭ ሀገር የሚገኙ ከወንጀል ጋር የተገናኙ ንብረቶችን የማስመለስ ስራ በአዋጅ ቁጥር 1263 2014 አንቀጽ 2 ላይ መሰረት ለሚኒስትር መስሪያ ቤቱ የተሰጠ ስልጣን በመሆኑ በዚህ ረገድ የተሰራ ስራ ካለ ማብራሪያ ቢቀርብ። በብዛት ሀብትም ይሆን ተጠርጣሪዎች የሚሸሹባቸውን ሀገራት በመለየት ከነዚህ ሀገራት ጋር ወንጀለኛን አሳልፎ የመስጠት እንዲሁም አጠቃላይ በህግ ጉዳዮች ላይ በፍትህ ጉዳዮች ላይ የሚደረግ ተቋማዊ ትብብርን የሚያሳልጡ የማዕቀፍ ስምምነቶችን ሚውቹዋል ሌጋል አሲስታንስ የሚባለውን አይነት የማዕቀፍ ስምምነቶችን ለማድረግ ሲሰራ ቆይቷል። በዚህ ረገድ ባለፈው በጀት ዓመት ከተባበሩት አረብ ኤምሬት ጋር ይህንን አይነት ስምምነት ተደርጓል። በቅርቡ ከደቡብ አፍሪካ ጋር ተደርጓል። ከቻይና መንግስትም ጋር ተመሳሳይ ስምምነት ለማድረግ በሂደት ላይ እንገኛለን። ስለዚህ ቁልፍ ብለን ከለየናቸው ሀገራት ጋር በጋራ ለመስራት የሚያስችለንን ስምምነት ለማድረግ ነው የቅድሚያ ትኩረት ሰጥተን እየሰራን ያለ ነው። በተለይ እንደ ሀገር ከባድ ፈተና የሆነውን ሙስናን ለመከላከል ፍትህ ሚኒስቴር ያለውን ቁርጠኝነት አስመልክቶ በህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ጥያቄ የቀረበለት ሲሆን የተለየ የህግ አሰራር ተግባራዊ ለማድረግ እየተሰራ መሆኑንም ሚኒስትሩ ተናግረዋል። የሙስና መዝገብ ጉዳይ ከመደበኛው በተለየ በልዩ ስርዓት ትኩረት ተሰጥቶ የሚመራ እንደመሆኑ መጠን መዝገቦች እልባት ሳያገኙ እንዳይዘጉ እና ሙሰኞች ተገቢነት ያለው ፍርድ እንዲያገኙ እንዲሁም የተመዘበረ የህዝብና የመንግስት ሀብት ተመላሽ እንዲሆን የመንግስት መስሪያ ቤት የፍትሐ ብሔራዊ ጉዳዮች ፈጣን እልባት እንዲሰጣቸው ምን እየተሰራ እንደሆነ ማብራሪያ ልሰጥ። የተመዘበረ ሀብትን በወንጀልም ይሁን በአስተዳደራዊ ሂደት ወይም በፍትሐ ብሔር አካሄድ ለመመለስ የሚያስችል ይህንን ሂደት ይበልጥ ቀልጣፋ የሚያደርግ ነገር ግን ፍትሐዊ የሆነ የህግ ማዕቀፍ ለማዘጋጀት እየሰራን እንገኛለን። ያለምንም ማሻሻያ ረጅም ዓመታትን ያስቆጠሩ የወንጀልና የፍትሐ ብሔር ህጎችን ለማሻሻልና ከወቅቱ ጋር እንዲዘምኑ ለማድረግም ስራዎች ተጀምረዋል ተብሏል። በሀገራችን ያሉ ህጎች ሳይሻሻሉ ረጅም ጊዜ በመቆየታቸው የተለያዩ ቅሬታዎች እየተነሱ ስለሚገኙ የወንጀል ስነስርዓትና የማስረጃ ህጉ እንዲጸድቅ እየተሰራ መሆኑ ተገልጿል። ቶሎ ተሻሽሎ ስራ ላይ እንዲውል ስለምን አልተደረገም? የፍትሐ ብሔር ህግንስ ለማሻሻል ታስቧል ወይ? የወንጀል ስነስርዓትና የማስረጃ ህጉን ለማሻሻል ረዥም ርቀት ሄዷል። ጉዳዩ በተከበረው ምክር ቤት ዘንድ ነው ያለው። ወደ ምክር ቤቱም ከመጣ በኋላ ብዙ ስራ ተሰርቶ አሁን ጫፍ ላይ እንደደረሰ ነው ያለን መረጃ። ስለዚህ በቅርቡ ጸድቆ ወደ ስራ ይገባል ብለን ተስፋ እናደርጋለን። የፍትሐ ብሔር ህጉን በተመለከተ የፍትሐ ብሔር ጉዳይ የፌዴራል ጉዳይ የሚሆንበት አግባብ አለ፣ የክልሎች የሚሆንበት አግባብ አለ። ስለዚህ ከፌዴራሊዝም አኳያ የሚነሳ ነገር አለ። እንዲሁም ደግሞ በጣም ሰፊ ህግ ነው። ጥናትና የመነሻ ስራዎችን ለማስጀመር ከሚመለከታቸው አካላት ጋር በምክክር ላይ ነው ያለ ነው። ባለፉት 6 ወራት ከ6000 በላይ ለሚሆኑ ዜጎች ነጻ የህግ አገልግሎት ለመሰጠቱም በሪፖርቱ ላይ ተጠቅሷል።